ልጦች 12 ናቸው። እነዚህ መላላጫ ሁለት መላላጫ ሁለት ደግሞ አጭሬ ወይም ጭን ይባላሉ። ይሄ ደግሞ ፈረሰኛ ነው። ሁለት ክንፎች፣ ይሄ ቆዳው ነው። ይሄኛው ደግሞ ሁለት እግር፣ ይሄ የጀርባ አጥንት ወይም ደግሞ ሁሉንም አቃፊ በሚባል ይጠራል። እዚህ ጋር እኔ ዶሮ ላይ ያው አላስፈላጊ የሆኑትን ክንፉ ላይ ያሉ ጫፉ ላይ ያለውን ቆራርጬ ጥለውና በዚህ መልኩ እኔ ክንፉን እዚህ ጋር መለያ የራሱ መለያ አለው። እንደዚህ ስናደርገው ራሱ እንደዚህ ይወጣልናል ማለት ነው። ከዛ ቁርጥን ማስቀመጥ ነው። እዚህ ጋር ከብልቶቹ የቀሩ ሁለት ነገሮች አሉ፣ መቋደሻና ጉሮሮ ነው። ነገር ግን ያው አረብ ሀገር የተለያዩ ሀገሮች ስንኖር ዶሮ ያው ውስጡ ላይ ያለው ታርዶ ስለሚመጣ ውስጡ ላይ ያሉ እቃዎች ወይም ደግሞ እንደዚህ አጽድተው ያው በዚህ መልኩ ነው የሚያቀርቡልን ማለት ነው። እንደ ሀገራችን አይደለም። ስለዚህ ያው መቋደሻና ጉሮሮ ያው ዶሮ የለውም። እነዚህ የቀሩት ብቻ ናቸው ያሉት። በዚህ መልኩ እኔ ዶሮዬን እገፈዋለሁኝ፣ ምክንያቱም ቆዳውን ስለምፈልገው ወጥ ውስጥ ጨምረዋለሁኝ። በደንብ አድርጌ ካጠብኩትኝ በኋላ በቢላዋ ፈቅፍቄ ይኸው እንደምታዩት ገፍፌዋለሁኝ። እዚህ ጋር እኔ ያው አጭሬ ወይም እግሩን ለመለየት በዚህ መልኩ እንደዚህ ስታደርጉት በእጃችሁ እራሱ መለያ አለው አጥንት ማለት ነው። ከዛ እሱን ብቻ መቁረጥ ነው። በነገራችን ላይ የዶሮ አገነጣጠል በጣም ቀላል የሆነ እንትን ነው። ስለዚህ ልብ ብላችሁ ካያችሁት በጣም ቀላል ነው። እያንዳንዱ ቦታ የራሱ የሆነ መለያ አለው። እሱን ብቻ ለይቶ ማውጣት ነው። አሁን እንደምታዩት እዚህ ጋር ይኸው በቀላሉ አውጥቼዋለሁኝ። እዚች ጋር ደግሞ ያው መላላጫ አለ። መላላጫውንም በዚህ መልኩ እሱም መለያ አለው። እሱንም አወጣዋለሁ እንደዚህ። ከዛ በኋላ ይሄኛው ፈረሰኛውና የጀርባ አጥንቱን ለመለየት በዶሮ በጀርባ በኩል ላይ ሁለት አጥንቶች እንደዚህ በእጃችን ነካ ነካ ስናደርጋቸው እዚች ከጀርባው ላይ ሁለት አጥንቶች ቀጥ ያሉ አሉ። እነሱም በቢላዋ ነካ ስናደርጋቸው የራሱ ፈረሰኛው ለብቻ ያኛው ለብቻ ሆኖ ይወጣልናል ማለት ነው። ይሄኛው ያው የጀርባ አጥንት ወይም ደግሞ ሁሉንም የሚያቅፍ ፓርት ነው። ውስጡ ላይ ያለውን ደሙን ምናምን የተለያዩ ነገሮችን እናጸደዋለን። ከዛ ሁለት ቦታ ከፍለዋለውኝ ይሄ የጀርባ አጥንቱን። እዚች ጋር ደግሞ ፈረሰኛ ላይ ያለውን ጎድን ወይም የተለያዩ ያላስፈላጊ ነገሮችን ቀስ ብዬ እንደዚህ ቆርጬ አልፈልገውም እጥለዋለው። ጽድት ብሎ ያው ፈረሰኛ ወጥቶልኛል። ይሄን ሁለት ቦታ ከፍየዋለሁ። ይሄንን ደግሞ አጭሬና እግሩን ለብቻ እንደዚህ ይሄም እሱ መከፋፈያ ቦታ አለው። እሱንም ቆርጠዋለሁ። በዚህ መልኩ እኔ እዚህ ጋር ያው አስተካክለዋለሁኝ። እንደዚህ ስጋ ላይ ያለው ነጫጭ ነገሮች፣ ሞራ፣ አላስፈላጊ የሆኑ ነገሮች፣ ደም ካለ የረጋ ደም እንደዚህ ከፈት ከፈት ስናደርገው ደግሞ እንደ ስር የሆነ የተም የሚመዘዝ ነገር አለ። እነሱን ከማጠባችን በፊት ጽድት እናደርገዋለን። የዶሮውን ቆዳውንም ደግሞ እንደዚህ መክተፊያ ላይ ዘረጋውና በቢላዋ ፋቅ ፋቅ አርጌ ጽድት አርጌ አወጣዋለውኝ እንዳለ ሞራ፣ የተለያዩ ነገሮች በዚህ መልኩ ማለት ነው። ከዛ በኋላ እኔ ለማጠብ እዚህ ጋር የምጠቀመው ሎሚ፣ ጨው እና አቼቱ ነው። እናንተ አቼቱ ከሌላችሁ በሁለቱ ብቻ ማጠብ ትችላላችሁ። ከዛ እዚህ ጋር ዘፈዝፈዋሉ ለአንድ ለሰላሳ ደቂቃ ያህል። እዚህ ሀገር ላይ ያው እንደምታውቁት ዶሮ ስጋ ለስላሳ ስለሆነ ብዙ ምንድነው ላይ አታውቀሙት ማለት ነው። እንደዚህ ደጋግሜ አራት የደፋው መልሼ ሎሚና ጨው እየጨመርኩ እያጠብኩ እየደፋው ቢያንስ አንድ አምስት። እዚህ ሀገር ላይ ያው ዶሮ ውሃ ላይ ሲቆይ እንዳለ ይበስላል ማለት እንደ ሀገራችን ጠንካራ አይደሉም። ከዛ ውሃው ስድስት እስከሚልልኝ ድረስ በደንብ አድርጌ ደጋግሜ አጥበዋለሁኝ። መጽዳት የምናውቀው ዶሮውን ስናሸተው ጊዜ በቃ ንጹህ ውሃና የሆነ ሎሚ ሎሚ የሚሸት ደስ የሚል ሽታ ሲወጣ ወይም ደግሞ ስናይ ነው ማለት ነው። እና በደንብ አድርገን እንደዚህ አሁን እግሩን እንደዚህ ከፈል አድርጓለሁኝ። ጨርሻለሁኝ እና ጥፎ አድርጉት ለማለት